ሰላም ጠና አስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ አቆንጆ ከትፎ አሰራር ለየት ካለ ሁለት አይነት የቆጮ አሰራር ገዥላችሁ ቀርበያለሁ። አብራችሁን ቆዩ። በመጀመሪያ ቆጮን ነመጋግረው ሁለት ኩባያ ቡላ ነፍቼ በጥብጬና አደጋግሜ አጥቤ አዘጋጅቻለሁ። አንድ ኩባያ የበሶ ዱቄት ተጠቀማለሁ። በሶ ሲዘጋጅ ተቀመሙ የተዘጋጀ ስለሆነ የማጣፈጫ ቅመሞችን አልጠቀምም። በበሶ ዱቄት ፋንታ በገብስ ዱቄት መጋገር እንችላለን። አሁን ግዜም ቆጮ ስንጋገር ቡላውን ከፍ አድርገን ሌላውን ምን ተጠቀማቸውን ዱቄቶች አነስ አድርገን መስራት ያለብን። ቡላውን ደጋግሜ አጥቤና ውሃውን አጥልዬ ያዘጋጅቻለሁ። ወደ ማቦካበት ቃል ያደርጋለሁ። ቡላውን ለመገልበጥ በጣም ጥብቅ ስላለ ትንሽ ያስቸግራል። በሹካ እየፈረፈርኩ አወጣዋለሁ። ቡላ እንደምታወቀው ውሃ ከሌለው በጣም ያስቸግራል። ልጥፍ ካለ ልጥፍ ነው አይነሳው። ነፍቻ ዘጋጆትን የበሶ ዱቄትና ጨው አስገባና ውሃ ሳላደርግ መጀመሪያ ከበሶ ጋር በእጅ በደንብ አቀላቅላቸዋለሁ። ቡላውንና የበሶ ዱቄቱን በዚህ መልኩ አንድ ለፍርፍር አድርጌ አቀላቅዬ ጨርሻለሁ። ውሃ ያደረኩ ሽት አድርጌ አቦካለሁ። በምናቦካበት ሰዓት ውስጥ ጓጓላ ስለሚኖር በእጃችን ጓጓላውን እያፈረስን እናቦካዋለን። ሊጡን አብክቼ ጨርሻለሁ። ሁለት ቦታ እኩል ከፍለዋለሁ። አንድ የሾርባ ማንኪያ በርበሬን ያደረኩት ትንሽ ውሃ ጠብ አድርጌ አብክቼ አዘጋጀዋለሁ። ለሁለቱ ቆጮች ማብሰያ አራት የማብሰያ ወረቀት ቆራርጬ አዘጋጅቻለሁ። ኮባ የምታገኙ ከሆነ በኮባ ብትጋግሩት እየበለጠ ቆንጆ ነው የሚያደርገው። ሽታውንም የኮባው ሽታ ስለሚው ልዩ ነው የሚያደርገው። በመጀመሪያ የበርበሬውን ቆጮ ጋግረዋለሁ። ወረቀቱ ላይ ውሃ አርከፍክፌ ሊጡን አደርግና ክብ አድርጌ ቅርጽ ሰጠዋለሁ። ቆጮን በድስት ነው ማበስለው። በድስቱ ልክ ክብ አድርጌ ጠፍጥፌ አዘጋጃለሁ ማለት ነው። ቆጮ እንዳይነጣብን ውሃ ሊጡ ላይ ማድረግ አለብን። በደንብ አርሰን ነው መንጋግረው። ከላይ ሌላ የማብሰያ ወረቀት አደርግበትና ወደ መጋገሩ ሄዳለሁ። የማበስልበትን ድስት አሙቂ አዘጋጅቻለሁ።
ውሃ ደርግበትና ያዘጋጀውን ቆጮ አስገብቼ ለ3 ደቂቃ ከድኛ በስለዋለሁ። ቆጮን ካደረግን በኋላ ውሃ ከላይም ከታችም በደንብ ማድረግ አለብን እንዳይነጣብን ማለት ነው። ቆጮን በማበስልበት ሰዓት እሳቱን መጀመሪያ በጣም ሃይ አድርጌው ነበር። የበርበሬውን ቆጮ አስገብቼ ድስቱን ከከደንኩት በኋላ እሳቱን መካከለኛ ላይ አድርጌ ለ3 ደቂቃ ነው ያበሰልኩት። ለማብሰያ 3 ደቂቃ ብዬ ቆጠርኩት ድስቱን ከከደንኩትና እሳቱን ከቀነስኩት በኋላ ነው። ገልብጬም ተመሳሳይ 3 ደቂቃ ሰጥቼ አብስየዋለሁ። በምትገለብጡበት ሰዓት ግን በጣም መጠንቀቅ አለባችሁ። የፈላው ውሃ በየቦታው ስለሆነ የሚፈሰው ጠንቀቅ አለባችሁ። እኔ ቀጥታ ወጣሁትና ሰፌድ ላይ አድርጌ ከሰፌድ ገልብጬ ወደ ድስቱ መልሼ ነው ያበሰልኩት። ከስር የነበረው ወረቀት እንደማረር ነገር ብሏል። መጀመሪያ ላይ በጣም ከፍ አድርጌው ስለነበር እሳቱን ውሃውን ቶሎ ነው የጨረሰው። ከገለበጥኩትም በኋላ 3 ደቂቃ ሰጥቼ አብስዬ አውጥቻለሁ። ቆጮ በጣም ቆንጆ ሆኖ ነው የበሰለው። በዚህ መልኩ ሰርታችሁ ሞክሩት። ለመስራትም በጣም ቀላል ነው፣ ጊዜም አይወስድም። ሁለተኛውንም ተመሳሳይ አድርጌ አጠፍጥፌና ውሃ በደንብ አድርጌ አብስ ያዘጋጃለሁ። ክትፎን ወደ መስራቱ ሄዳለሁ። ለክትፎ 3 ፓውንድ ስጋን የተጠቀምኩት። የክትፎ ስጋ በጣም ብዙ ጮማን ያለው። ጮማውን ከስጋው ለይቼ ከተፈና ፈጭቼ አዘጋጃለሁ። የክትፎን ስጋ በሽንኩርት መፍጫ ነው መፈጨው።
እሳቱን ቀንስ አድርጌ ጥጄ እንድስቱን አሙቀዋለሁ። ቀቢ አደርግና ቀቢውን አቀልጣዋለሁ። ቀቢው ቀልጥ ብሏል። ፈጭቼ አዘጋጀሁትን ስጋ አስገባለሁ። ስጋው ላይ በቂን ያልኩትን ኮረሪማና ጨው አድርጌ በእጄ እሽት አድርጌ አቀላቅላቸዋለሁ። ቅመሙና ጨው በደንብ እስኪዳረስልኝ በእጄ እሽት አድርጌ አቀላቅላቸዋለሁ። ለቪዲዮ ጥራት በጣም ይቅርታ፣ ካሜራ አንዴ መብራቱን ያበራል አንዴ መብራቱን ያጠፋል። የጨለመ ሲልበት መብራት ያጠፋ ያበራ የክትፎን ከለር ቀያይሮታል። ይቅርታ በጣም። ስጋውን ከኮረሪማው ከጨውና ከቀቤው ጋር አበደም ሽት አድርጌ አቀላቅየዋለሁ። ሚጥሚጣ አስገባና ደግሞ አብሬ አቀላቅላቸዋለሁ። በብዛት ሚጥሚጣው ብዙ ጨው ስለሚኖረው ጨው እንዳይበዛብን እየጨዋችንን መጠን ያየን እናስገባለን። ተጨማሪ ቅቤ አስገባና አዋህዳቸዋለሁ። የቅቤውንና የሚጥሚጣውን ብዛት እንደየምርጫችን ከፍም ዝቅም ማድረግ እንችላለን። ለቪዲዮ ጥራት በጣም ይቅርታ፣ ካሜራ አንዴ መብራቱን ያበራል አንዴ መብራቱን ያጠፋል። የጨለመ ሲልበት መብራት ያጠፋ ያበራ የክትፎን ከለር ቀያይሮታል። ይቅርታ በጣም። ክትፎን ወደ ጣባ ላይ ገለብጣለሁ። ጣባውን እሳት ላይ ጥጄ አሙቀዋለሁ። ትኩስ ነው ጣባው። ቀቢ አድርጌበታለሁ። እያዘጋጀሁትን ክትፎ አደርግና አስተካክለዋለሁ። ክትፎን በማንኪያ በዚህ መልኩ ቅርጽ ሰጥቻለሁ። ከላይ ትንሽ ቅቤ አፈስበታለሁ። በጣም ቆንጆ ተበልቶ የማይጠገብ የክትፎና የቆጮ አሰራር ነው። ሰርታችሁ ሞክሩት፣ ልዩ ነው። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።